የኦሮሚያ ክልል ለውጭ ገበያ የሚውሉ የተለያዩ የአቮካዶ ዝርያዎችን ወደ ሀገር ውስጥ በማስገባት በክላስተር ለተደራጁ አርሶ አደሮች ማከፋፈል የጀመረው ከሶስት ዓመት በፊት ነበር። የአቮካዶ ዝርያዎቹ በሶስት ዓመት ውስጥ ሙሉ ምርት መስጠት የሚችሉና አርሶ አደሩ ሌሎች ምርቶችን አምርቶ ከሚያገኘው ገቢ በተሻለ እንዲያገኝ ከማድረጉም ባሻገር ምርቶቹ ለውጭ ገበያ የሚቀርቡ በመሆናቸው የውጭ ምንዛሬን በማስቀረት ረገድም ከፍተኛ ጠቀሜታን እንደሚኖራቸው ተነግሮላቸዋል። ይሄ አቮካዶ ዲቃላ አቮካዶ ነው። ኖርማሊ በሲድ ሳይሆን ግራፍት ተደርጎ ከምርጥ ዘር ከእስራኤል ሀገር የመጣው ምርጥ ዘር ሀስ ቫራይቲ ጋር ግራፍት ተደርጎ የሚሰራው አቮካዶ ነው። ከአንዱ አቮካዶ እስካሁን የዛሬ ሶስት ዓመት ከተከለው አቮካዶ ምርት መስጠት ጀምረዋል። ሉሜ ወረዳ ላይ እሱ ላይ ከአንድ ዛፍ ወደ እስከ 18 ሺህ ብር አገኝተናል የሚል አውሳደር አለ። ያኛው ከዱሮ ከሚያመርቱ ጤፍ እንትን ጋር ስናወዳደር ወደ 400 እጅ ብልጭ እንዳለ ነው የተገነዘብ ነው። ፕሮሞት እያደረግን ያለ ነው። የአቮካዶ ዝርያ ፕራይመርሊ ዋናው አላማው ለኤክስፖርት ነው፣ ለሀገር ውስጥ ፍጆታ አይደለም። የመጀመሪያ ፍሬ የለቀሟቸውን ከተወሰኑ ኪሎ በተለይ ከምዕራቡ አካባቢ ላይ ለኤክስፖርትም ተልኮ ቴስት ተደርጓል። ውጤቱ በጣም ቆንጆ እንደሆነና ብዙ ምርት እንደሚፈልጉ ነው። መጨረሻ ላይ የሚሄደው ለኤክስፖርት ነው። ደግሞ ለፎሬን ከረንሲ ትልቅ አስተዋጽኦ ያደርጋል። ሎካል አቮካዶ ዱሮ እዚህ የምንጠቀመው 7 ዓመት 8 ዓመት ላይ ነው ምርት የሚሰጠው። ይሄ ግን ማክሲመም 3 ዓመት ነው። ከሶስት ዓመት ላይ ፉል እንትን ውስጥ ምርት ውስጥ ይገባል። ይሄ ትልቅ ተስፋና በጣም ሰፊ ቴክኖሎጂ ነው ብለን ነው የምንወስደው ማለት ነው። በዚህም ክልሉ በ2010ና 2011 የምርት ዘመን 150 ሺህ የአቮካዶ ችግኞችን በክላስተር ለተደራጁ አርሶ አደሮች በማከፋፈል እንዲተክሉ ማድረጉን ገልጿል። አርሶ አደር ቀበና በምስራቅ ሸዋ ዞን ውስጥ በኦዴ ደንካካ የገበሬዎች የመስኖ ተጠቃሚ ህብረት ስራ ማህበር የተደራጀ አርሶ አደር ነው። ከዚህ ቀደም ጤፍና ስንዴ በሚዘራበት ቦታ ላይም ከ2011 ነሐሴ ወር ጀምሮ የአቮካዶ ምርት ወደ ማምረት ተግባር መግባቱን ያጫወተን አርሶ አደሩ በዚህም የተሻለ ተጠቃሚ እንደሚሆን ተስፋን ሰንቋል። ይህ አቮካዶ ከፍተኛ ምርት የሚሰጥ ለውጭ ምንዛሬ የሚፈልግ ምርት ነው። ያ ከሆነ ከአንድ ሄክታር ከምናገኘው የእርሻ ይዞታ ብናመርት ጤፍ ለምሳሌ ወይ 15 ወይ 20 ኩንታል ብናመርት የአንድ አቮካዶ ኪሎ ዋጋ ዛሬ 40-50 ብር ነው የሚሸጠው እና ቢያንስ ከአንድ አቮካዶ ምርት እንግዲህ 20-30 ኩንታል ብናመርት በአመት ከአንድ ሄክታር ላይ ከሚሊዮን ያላነሰ ብር ማግኘት እንችላለን ማለት ነው። እንደ እውነቱ ከሆነ እንግዲህ ለውጥ አለው ማለት ነው። ከአንድ 4-5 ዓመት በኋላ ጥሩ ዘመናዊ አርሶ አደሮች እንሆናለን ማለት ነው። አርሶ አደሩ ከራሱም አልፎ ለሀገር የተሻለ ገቢን እንደሚያስገኝ ተስፋ የጣለበት ምርት እስኪደርስም 3 ዓመታትን መጠበቅ ይኖርበታልና እስከዚያው ድረስ ጎመን፣ ሽንኩርትና የመሳሰሉ ምርቶችን ጎን ለጎን እየዘራም ተጠቃሚ እየሆነ መሆኑን ይናገራል። እሱ እስከሚደርስም ውስጡን ሰብል እያረስን አሁን እኔ በውስጡ እነ ጎመን እነ ሽምብራ እነዚህን እየዘራረሁኝ ነው። ቢያንስ ከ3-4 ዓመት በኋላ ስለሚደርስ ምርቱ በቋሚነት እስከ 45 ዓመት እድሜ ያለው ስለሆነ ለእኛም ሆነ ለሀገር ሀብት ትልቅ አስተዋጽኦ ስለሚኖረው ይህችን አቮካዶ እየተንከባከብን ነው። እስከዛ እንግዲህ ውስጡን የነበረውን ሰብልም እየዘራን አትክልትም እየዘራን እንጠቀማለን ማለት ነው። ክልሉ በዘንድሮ ዓመትም የተለያዩ የአቮካዶ ዝርያዎችን በስፋት በማስገባት በተለያዩ ችግኝ ጣቢያዎች ዝግጁ እንዲሆኑ ማድረጉን ገልጿል። በዚህም ሐምሌና ነሐሴ ወር ላይ የሚተከሉ 600 ሺህ የአቮካዶ ችግኞች የተዘጋጁ ሲሆን አሁን ላይ በ12 የክልሉ ዞኖች ላይ ችግኞቹ እንዲተከሉም የማሳ መረጣን ጨምሮ አስፈላጊውን ቅድመ ዝግጅት ማድረጉን አስታውቋል። 12 ዞኖች 50 ወረዳዎችን አዳርሰናል። 50 ወረዳ ውስጥ የተለያየ ክላስተሮች 106 የተለያየ ክላስተሮች አዘጋጅተናል። ክላስተሩ ከ5 ሄክታር እስከ 10 ሄክታር ያለው ነው። አሁን ማሳ መረጣ፣ የአውሳደር መረጣ፣ ሁሉም ላይ ልጆቻችን ባለሙያዎቻችን ወደ ዞን ሄዶ እንትኑን እየሰበስቦ 600 ሺሁንም ለአውሳደሩ ጋር ለማድረስ ለዛ የሚበቃውን አውሳደር እያደራጅን ነው ማለት ነው። ከሐምሌ ጀምሮ ሐምሌና ነሐሴ በሙሉ ተተክሎ ያልቃል ብለን ተስፋ አለን። ለውጭ ገበያ ቀርቦ ለአርሶ አደሩ ብሎም ለሀገር ከፍተኛ ገቢን እንደሚያስገኝ የሚጠበቀው ይህ ምርት በሚፈለገው መልኩ ውጤታማ እንዲሆንም በየደረጃው በባለሙያ የተደገፈ ክትትል እየተደረገ መሆኑ የተነሳ ሲሆን በዓለም አቀፍ ደረጃ የምርቱ ፍላጎት ከፍተኛ በመሆኑ ምንም አይነት የገበያ ችግር የማያጋጥም መሆኑ ተገልጿል። በዓለም አቀፍ ደረጃ የአቮካዶ ፍላጎት በጣም ከፍተኛ ነው። ከሌሎች የግብርና ምርቶች በየአመቱ እድገት የሚያሳይና ፍላጎቱ ከፍተኛ መሆኑን ነው። አሁን ራሱ ይሄንን እየተዘራ ያለው ማሳ መጥቶ እያዩ ያሉ ምርቱን የሚገዙ ካምፓኒዎች ከአሁኑ ጀምሮ አብረውን እየሰሩ ነው ያሉት። ስለዚህ የገበያ ችግርም የለም ማለት ነው።